ዲያስፖራ ኤጀንሲ አስተዋወቀ የዲያስፖራ ማህበረሰብ አንድነቱን ይበልጥ ሊያጠናክር እንደሚገባም ነው የተገለጸው። ሰለሞን አበጋዝ ዝርዝር አለው። ኢትዮጵያ ሉዓላዊነቷን የሚጋፉ ጫናዎች እየደረሱባት ቢሆንም በውስጥም ሆነ በውጭ የሚኖሩም ኢትዮጵያውያንና ትውልደ ኢትዮጵያውያን ጫናዎችን ለመቀነስ እየሰሩ ይገኛሉ። የታላቁ የኢትዮጵያ ህዳሴ ግድብ በሰሜኑ ሀገሪቱ ክፍል የተካሄደው የህግ ማስከበር ዘመቻናም ስድስተኛው ሀገራዊ ምርጫ ላይ ያተኮረ የተዛቡ የሐሰት መረጃዎችን ማሰራጨት ደግሞ ጫናዎችን ለማሳደር የውጭ ኃይሎች የሚጠቀሙባቸው ርዕሶች ናቸው። በውጭ የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን የሀገራቸውን ጉዳይ በቅርብ በመከታተል በኢትዮጵያ ውስጥ ጉዳይ ላይ የሚደረጉ አልቃገብነቶችና ጫናዎችን ተገቢነት የሌላቸው መሆኑን የተቃውሞ ድምጻቸውን ያሰሙ ነው። ከኢቲቪ ጋር ቆይታ ያደረጉት የኢትዮጵያ ዲያስፖራ ኤጀንሲ ዋና ዳይሬክተር ወይዘሮ ሰላማዊት ዳዊት የዲያስፖራው ማህበረሰብ አባላት የኢትዮጵያ ሉዓላዊነት የሚጋፉ ተግባራትን በመቃወም ለዓለም አቀፉ ማህበረሰብ በማሳወቅ ላይ መሆናቸውን ይገልጻሉ። 56 የሚሆኑም የፐብሊክ ዲፕሎማሲ ቡድኖችና 32 የዲያስፖራ ሚዲያዎች የኢትዮጵያ መልካም ስም የሚያጠለሹ መረጃዎችን በመመከትና ትክክለኛን መረጃ ከማሰራጨት ጀምሮም ሌሎች ተግባራቶችን እያከናወኑ ነው ብለዋል። ዳይሬክተሯም ውሸት የሆኑ መረጃዎች ሲሰራጩ ትላልቅ በሚንላቸው የዓለም ሚዲያዎች ጭምር የተሰሩ ኩክ የተደረጉ መረጃዎች እየደረሷቸው በዛ መሰረት ኢትዮጵያን በዓለም አቀፍ አደባባይ የማጠልሸት ስራ ሲሰራ እንደከረመ ባይናችን አይተናልና ያንን እግር በእግር የመከታተል ትክክለኛውን መረጃ የመስጠት ስራ እንዲሰሩ እኛ ከዚህ ሆነን ሚስዮኖቻችንን በመጠቀም ለነሱ እንዲደርስ እናደርጋለን። ያንን መረጃ በማሳየት ደግሞ ብዙ የወጡ ዜናዎች እንዲወርዱ አድርገዋል። ፖስት የተደረጉትን እንዲወርዱ የፓርላማ አባላት ሴኔተሮች የተናገሩት መልሰው እንዲያጥፉት ያደረጉበት ብዙ አጋጣሚዎች አሉ። ስለዚህ ይሄንን የመስራቱ ነገር የሚቀጥል ነው የሚሆነው። በአሜሪካም የዜጎች ምክር ቤት የማህበራዊ ሚዲያ አስተባባሪ አቶ ስዩም ሀብተወልድ በበኩላቸውም የአሜሪካ ኮንግረስ አባላት በኢትዮጵያ ጉዳይ ላይ የሚይዙትን አቋም እውነት ላይ የተመሰረተ እንዲሆን ስራዎች በመሰራት ላይ መሆናቸውን ይገልጻሉ። ኢትዮ አሜሪካን ሲቪክ ካውንስል እና አድቮኬሲ ኔትወርክ ለምሳሌ ላቢስት ቀጥሮ እየተንቀሳቀሰ ያለበት ሁኔታ አለ። በሶስት ነገሮች ላይ ያጠነጥናል ያ ላቢ ድርጅት። አንደኛ ሴኔተሮችን በማግባባት የባይደን አስተዳደር ኮንግረሶችን በማግባባት ኢትዮጵያ ላይ ያለውን እውነታ እንዲረዱ ለማድረግ ጥረት ይደረጋል። በሁለተኛ ደረጃ ኢንተርናሽናል ሚዲያዎች የሚያደርጉት ተጽዕኖ አለ። በውሸት ፕሮፓጋንዳ ላይ የተጠመዱበትን የኢትዮጵያን ፋክቶች በዚህ ፈርም አማካኝነት በፒአራቸው አማካኝነት እውነታዎችን ለእነዚህ ሚዲያዎች ማቅረብ መቻል አለባቸው። የዲያስፖራ ማህበረሰብ አባላት የሀገራቸውን ጉዳይ በቅጡ እየተከታተሉም ጫናዎችን ለመቀነስ እየሰሩ ቢሆንም የሚጠበቀውን ያህል እንዳልሆነ ግን አቶ ስዩም ይናገራሉ። ዲያስፖራው በሚፈለገው መጠን በብዛታችን ልክ አልተንቀሳቀስ ነው። የኢትዮጵያን እውነታዎች ለማስረዳት ያሉ ክፍተቶች ሊኖሩ ይችላሉ። ማለት ምናልባት ከመንግስትና ከዲያስፖራው መካከል የኢንፎርሜሽን ጋፕ ሊኖር ይችላል። ባሉት ኢንፎርሜሽኖች እውነታዎችን ለኢንተርናሽናል ኮሚኒቲ የማሳወቅ ችግሮች ታይተዋል። የኢትዮጵያ ዲያስፖራ ኤጀንሲ ዋና ዳይሬክተር ወይዘሮ ሰላማዊት ዳዊት እንደሚሉት ኢትዮጵያ ረጅም ዘመናትን በተጓዘችባቸው ወቅቶች በበርካታ ችግሮች ተፈትናም ያለፈች ሀገር ናት ብለዋል። እናም የዲያስፖራው ማህበረሰብ አባላት አንድነትን ይበልጥ ሊያጠናክር ይገባል ነው ያሉት። ይህንንም ቻሌንጅ የምናልፈው ቻሌንጅ ነው የሚሆነው። ግን ይሄ ቻሌንጅ አንድነታችንም ይፈልጋል፣ በጋራ መስራታችንም ይፈልጋል እና ዲያስፖራው ከየትኛውም አይነት ልዩነት ካለም አሁን በጣም አንድ ሆኖ እየሰራ ያለበት ሁኔታ ነው ያለው። ይህንን አጠናክሮ አንድነቱን ጠብቆ ኮንትሪቢዩት ማድረግ ያለበትን እያደረገ ይህንን ጊዜ ማለፍ ነው ያለብን የሚል እሳቤ ነው ያለኝ። በተለያዩ ሀገራት ከሶስት እስከ አራት ሚሊዮን የሚሆኑም የኢትዮጵያ ዲያስፖራ ማህበረሰብ አባላት እንደሚኖሩም ከኢትዮጵያ ዲያስፖራ ኤጀንሲም ያገኘነው መረጃ ያመለክታል። በመጪው ክረምት የሚከናወነው የአረንጓዴ ልማት አሻራ አስተማማኝ የትግበራና የቁጥጥር ስርዓት እንዲኖረው ዘመናዊ ቴክኖሎጂ ተግባራዊ እየተደረገ መሆኑን የኢኖቬሽንና ቴክኖሎጂ ሚኒስቴር አስታወቀ። ኢትዮጵያ ዓለምን እየተፈታተነ ያለውን የአየር ንብረት መዛባት ለመከላከል በአራት ዓመታት ከቢሊዮን ችግኞችን ለመትከል አቅዳ እየሰራች ነው። ዘንድሮም ለጎረቤት ሀገራት የሚዘጋጀውን ጨምሮ 7 ቢሊዮን ችግኞችን ለመትከል በዝግጅት ላይ መሆኗን ነው የኢትዮጵያ ዜና አገልግሎት የዘገበው። ለዝርዝሩ መለሰ አምዴ።
በሀገሪቱ ባለፉት 2 አመታት ከ9 ቢሊዮን በላይ ችግኞች መተከላቸውና የጽድቀት መጠናቸው 88% እንደሆነ መረጃዎች አሳያሉ። ይህን ያረንጓዴ ልማት አሻራ በቴክኖሎጂ ለመደገፍ የኢኖቬሽንና ቴክኖሎጂ ሚኒስቴር ከአጋር አካላት ጋር በመቀናጀት ሁሉም ሰው የሚገለገልበት አዲስ ዌብ ፖርታል አምርቷል። ሚኒስቴር ዴኤታው ዶክተር አህመዲን መሐመድ ለኢዚ እንደገለጹት ያረንጓዴ ልማት አሻራው ዘመናዊ የመረጃ ልውውጥ ስርዓት እንዲታገዝ ያደርጋል ብለዋል። ብዙ ጊዜ የመረጃ አለመና በባለ ስለዚህ በክልሎች መካከል ክልልና በፌደራል መካከል ያለውን ያረንጓዴ አሻራ መርሃ ግብርን በሚመለከት ያለውን መረጃ ፍሰት ወደ አንድ ለማምጣት አለመናበቡን ማስቆም የመጀመሪያ ቅድሚያ ወስደን ይሰራነው ስራ። ከዚህ አኳያ ስታንዳርድን ያዘጋጀነው ስታንዳርድና ቴምፕሌት አዘጋጅተን እዛ ላይ ስልጠና ሰጥተን ሁሉም ክልሎች እስከ ዞን ድረስ እስከ ታች ባላቸው መዋቅር ድረስ ከፌደራል ጋር የተናበበ መረጃ እንዲመጣ የማድረግ ስራ አምና የተከናወነ ተግባር። ይሄን በትክክል ማሻሻልና ማስተካከል ይችላል። ዌብ ፖርታሉ በፌደራል በክልል በዞንና በተቋማት ደረጃ አመታዊ እቅድ ያስቀምጣል። አፈጻጸምና ተግባሩ ምን ይመስላል የሚለውን ያሳያል ብለዋል። ድሮ የ2011 ዓመተ ምህረት የመጀመሪያ አረንጓዴ መርሃ ግብር የዛንም መረጃዎች አስገብቷል። የ2012ንም ማስገባት ይችላል። ያሁንንም የ2013 ዓመተ ምህረት እቅድ ምን እንደሚመስል በደንብ ያሳያል። ስለዚህ መረጃው ከጊዜ ወደ ጊዜ ከአመት ወደ አመት እዛ ላይ የሚቀመጠው ውሂብ በጣም እያደገ ነው ማለት ነው። በአንድ ቀን በሚካሄደው የአረንጓዴ ልማት አሻራ በሁሉም አካባቢ ያለውን ተሳትፎ በሚያሳይ መልኩ በቀጥታ ለህብረተሰቡ እንዲያዩም ያደርጋል። ይህም ለአረንጓዴ ልማት አሻራው እውን መሆን ከፍተኛ አስተዋጽኦ እያደረገ ላለው ህብረተሰብ መተማመን ይፈጥራል ብለዋል ሚኒስትር ዴኤታው። ቴክኖሎጂው የሚሰጠውን መረጃ በመጠቀም በክልሎች መካከለ ጤናማ የውድድር መንፈስ እንዲኖርም የኢንቨስትመንት ፍሰቱ እንዲሳለጥም ያደርጋል ብለዋል። ከውጭ ያለው ማህበረሰብ ይሄን አይቶ ኢትዮጵያ ያላት የመረጃ ፍሰት እና አጠቃላይ የመረጃ ሂደቱ በጣም ቀላልና በጣም የተሳለጠ ነው ብሎ ከተረዳ ብዙ አካላት ይመጣሉ። ሶ ከኢንቨስትመንት አኳያ ወደ ሀገራችን የሚመጣውን ኢንቨስትመንት በጣም ያሳልጣል። ሶ ብዙ ጊዜ የመረጃ መስተጓጎል ካለ አንድ ነገር ለማግኘት የሚወስድብን ጊዜ ብዙ ከሆነ ብዙ ዋጋ ካወጣን አንፈልገውም፣ ተነሳሽነት አይኖርም። ሶ ይህን ነገሮች ከማስተካከል አኳያ በጥቂቱ ብዙ ጥቅም አለ። በዘንድሮ የአረንጓዴ ልማት አሻራው ማህበረሰቡ ባለቤት እንዲሆን የማህበረሰብ አቀፍ አሰራር ተግባራዊ እንደሚደረግም ጠቁመዋል። ዘንድሮ በሚካሄደው 3ኛው የአረንጓዴ አሻራ መርሃ ግብር በኦሮሚያ ክልል 4.5 ቢሊዮን ችግኝ ለመትከል ታቅዷል። በአሁኑ ሰዓትስ ምን ያህል ችግኞች ተዘጋጅተዋል የሚለውንና ሌላውንም አክሎ ተጨማሪ መረጃውን ከዚህ ከስቱዲዮ ከሰለሞን አበጋዝ እንከታተል። አመሰግናለሁ። ስድስት እንግዲህ በ2013 3ኛው አረንጓዴ አሻራ መርሃ ግብር እየተካሄደ ነው የሚገኘው። በሀገር አቀፍ ደረጃ ከተያዘው የ7 ቢሊዮን ችግኝ መካከል 6 ቢሊዮን ችግኙ እንግዲህ በሀገር ውስጥ ነው፣ 1 ቢሊዮኑ ደግሞ ለጎረቤት ሀገራት ይከፋፈላል። እንግዲህ ከነዚህ ውስጥ ደግሞ ክልሎች በየራሳቸው ያለውን እቅድ አቅደው እንደነባራዊ ሁኔታ ወደ ስራ ገብቷል። እንግዲህ የኦሮሚያ ክልል 2013 3ኛው የአረንጓዴ አሻራ መርሃ ግብር ምን ታቅዶ ምን እየተሰራ ነው የሚለውን እንመለከታለን። እንግዲህ በኦሮሚያ ክልል በዚህ 2013 የአረንጓዴ አሻራ መርሃ ግብር 4.5 ቢሊዮን ችግኞችን ለመትከል ነው ቅድ የተያዘው። ከክልሉ የእርሻና ተፈጥሮ ሀብት ቢሮ ያገኘነው መረጃ እንደሚያመለክተው ግን እስካሁን ወደ 4 ቢሊዮን ችግኞች እንግዲህ ተለይቷል ማለት ነው፣ ወደ ተከላ መገባቱን ከክልሉ ያገኘነው መረጃ ያመለክታል። እንግዲህ በአጠቃላይ በምን ያህል ሄክታር ሜትሮች ላይ እነዚህ ችግኞች ይተከላሉ፣ የትኞቹ ተለይቷል የሚለውን ደግሞ እንመለከታለን። በመሰረታዊነት እንግዲህ በዚህ በሶስተኛው አረንጓዴ አሻራ መርሃ ግብር የሚተከሉ ችግኞችን የመለየት ስራዎች እየተሰሩ ነው የሚገኙት። ወደ 1 ሚሊዮን ሄክታር መሬት ላይ እንግዲህ እነዚህ ችግኞች ይተከላሉ ተብሎ እቅድ ተይዟል። ከነዚህ መካከል ደግሞ 60% የሚሆነው እስካሁን ድረስ ተለይቷል። ወደ 608 ሺህ ሄክታር መሬቱ የደን ልማት መሬት የሚካሄድበት ነው፣ የደን ብቻ ተከላ የሚካሄድበት ነው። የጥምር ደን እርሻን ስንመለከት ደግሞ በዋነኝነት ወደ 400 ሺህ ሄክታር መሬቱ ላይ ይተከላል ተብሎ ነው የሚታሰበው። አርሶ አደሮች በእርሻ ማሳቸው ላይ ከእርሻ ጎን ለጎን የሚተክሏቸው ችግኞችን የሚመለከት ነው። እንግዲህ በአንድ ጀንበር የአረንጓዴ አሻራ መርሃ ግብር ከ2011 ጀምሮ ተጀምሯል። በኦሮሚያ ክልል ዘንድሮ ምን ያህል ችግኞች ይተክላሉ የሚለውንም እንመለከታለን።
ወደ 350 ሚሊዮን የሚሆኑ ችግኞችን በአንድ ቀን ወይም በአንድ ጀምበር ይተከላሉ ተብሎ ነው የሚጠበቀው። 74 ሄክታር መሬት ላይ መሆኑንም ከክልሉ ተፈጥሮ ሀብትና እርሻ ቢሮ ያገኘነው መረጃ ያመለክታል። ለዋቢነት ያክል እንግዲህ 2012 እና 2011 ደግሞ የተከናወኑ ክንውኖችን ባጭሩ እንመለከታለን። 2012 ላይ እንግዲህ ሁለተኛው አረንጓዴ አሻራ መርሃ ግብር ላይ በአነኝነት የተተከሉት ችግኞች ወደ 3 ቢሊዮን ችግኞች ናቸው። 784 ሺህ ሄክታር መሬት ላይ ማለት ነው። ከነዚህ መካከል እንግዲህ ወደ 87% በላይ የሚሆኑት መጽደቃቸውን መረጃዎች የሚያሳዩት፣ 327 ሚሊዮን ችግኞች ደግሞ በአንድ ጀምበር ብቻ ተተክሏል። በመጨረሻ የምንመለከተው የመጀመሪያው አረንጓዴ አሻራ መርሃ ግብር በኦሮሚያ ክልል ምን ይመስል ነበር የሚለውን ነው። ወደ 1.9 ቢሊዮን ችግኞችን በኦሮሚያ ክልል የመጀመሪያው አሻራ አረንጓዴ አሻራ መርሃ ግብር ላይ የተተከሉ ናቸው። ከነሱ መካከል እንግዲህ በመሰረታዊነት 84% የሚሆነው የጸደቀ ነው። መረጃው እንደሚያመለክተው 211 ሚሊዮን የሚሆኑት ደግሞ በአንድ ቀን ወይም በአንድ ጀምበር ብቻ የተተከሉ ናቸው። በኦሮሚያ ክልል በጣም በሚሊዮን የሚቆጠሩ ሰዎችን ለማሳተፍም ቅድመ ዝግጅት እያደረገ መሆኑ የክልሉ እርሻና ተፈጥሮ ሀብት ቢሮ መረጃ ያመለክታል። ተመስገን፣ አመሰግናለሁ። እኔም አመሰግናለሁኝ ሰለሞን። እንግዲህ በዚሁ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን የኦሮሚያ እርሻና ተፈጥሮ ሀብት ቢሮ የደን ልማትና እንክብካቤ ዳይሬክተር ተወካይ አቶ ከተማ አብዲሳን እዚህ ስቱዲዮ ጋብዘናቸዋል። አቶ ከተማ እንኳን ደህና መጡ። እንኳን ሰላም ቆያችሁ። እንግዲህ በተወሰነ ደረጃ በአሃዛዊ መረጃዎችን ለማንሳት ጥረት ተደርጓል እና በአጠቃላይ በኦሮሚያ ክልል በዚህ በሶስተኛው አረንጓዴ አሻራ መርሃ ግብር ከአራት ቢሊዮን በላይ ወይም 4.5 ቢሊዮን ችግኞች ለመትከል ነው የታቀደው እና ከዚህ አንጻር ምን ያህል ነው የተዘጋጃችሁት? ጥሩ። ቅድም እንደተነሳው 4.5 ቢሊዮን እንደ ክልላችን ለማዘጋጀት አቅድን። በአሁኑ ሰዓት ወደ 4 ቢሊዮን ተዘጋጅተዋል። ይሄ ማለት ቀሪውም ለተከላ ያልደረሱና ያልተቆጠሩ ስላሉ እቅዳችንን በሚገባ እናከናውናለን ብለን እናስባለን። ዝግጅትን በተመለከተ በመደበኛ መርሃ ግብርና በአንድ ቀን ተከላ ይተከላል። በሁለት መንገድ ህብረተሰቡ ከላይ እስከ ክልሉ እስከ ቀበሌ ድረስ ንቅናቄ ተፈጥሮ የኮቪድንም ለመከላከል ማዕከል ያደረገ በቤተሰብ ደረጃ ተደራጅቶ ይህንን የተከላ ችግኝ መርሃ ግብር ለማሳካት በስፋት እየተሰራ ይገኛል። መልካም። አቶ ከተማ እንግዲህ ባለፉት ሁለት ዓመታት ውስጥ እንግዲህ በኦሮሚያ ክልል በሰፊው የአረንጓዴ አሻራ መርሃ ግብሮች ተከናውነዋል እና ከነዚህ ሁለት ዓመታት ተሞክሮ በመነሳት እነዚህን መልካም ተሞክሮች ደግሞ በ2013 ለመድገምስ ምንድን ነው ትኩረት ሰጥታችሁ እየሰራችሁ ያላችሁት? ጥሩ። በዚህ ባለፈው በሶስት ዓመት በተሰራው ስራ በህብረተሰቡ ዘንድ የደን ልማትና እንክብካቤ ትልቅ ግንዛቤ ተፈጥሯል። ግንዛቤ ብቻም ሳይሆን ብዙ የስራ እድልን ለወጣቶችም ለሌሎች የማህበረሰብ ክፍሎች ስለፈጠረ ብዙ ማህበረሰብ በዚህ ስራ ላይ እንጌጅ አድርጓል፣ ተሳትፏል። ብዙ ችግኝ ተዘጋጅቷል፣ ተተክሏል። አሁንም ከዛ ከሁለቱ ዓመት ልምድ ተነስቶ ዘንድሮ በጣም በቂ ዝግጅት ተደርጓልና ኢቭን የገቢ ምንጭም ብዙ ፈጥሯል ማለት ይቻላልና ብዙ ስራ ተሰርቷል። ከዚህ አንጻር ዘንድሮ ከሌላ ጊዜ በተሻለ መልኩ ለማሳካት በክልል ደረጃ ትላንት ላውንች ተደርጓል። በዛው መልኩ በዞንም በወረዳ ደረጃም እስከ ቀበሌ ድረስ ንቅናቄው ካሄድና ተከላው የሚቀጥልበት ይሆናል። ኦልሬዲ በእነዚህ በአምስት ዞኖች ኦሮሚያ ውስጥ ካሉት አምስት ዞኖች ለተከላ የሚያመች አየር ንብረት ስላለ ተከራ ኦልሬዲ የተጀመረበት መሆኑን ለመግለጽ እወዳለሁ። ወደ 150 ሚሊዮን ችግኝ እስካሁን ድረስ ተተክሏል ማለት ነው። መልካም። እንግዲህ በኦሮሚያ ክልል ደረጃ በዘንድሮ ሶስተኛው ሀገራዊ የደን ልማትን በተመለከተ ለሰጡን ማብራሪያ የኦሮሚያ እርሻና ተፈጥሮ ሀብት ቢሮ የደን ልማት እና እንክብካቤ ዳይሬክተር ተወካይ አቶ ከተማ አብዲሳ ለጊዜውም ላሳቦም አመሰግናለሁ። እኔም አመሰግናለሁ። ከዚሁ ርዕሰ ጉዳይ ሳንወጣ በደቡብ ክልል በሶስተኛው ዙር አረንጓዴ አሻራ መርሃ ግብር ከ1.5 ቢሊዮን በላይ ችግኞችን ለመትከል ዝግጅት እየተደረገ ይገኛል። እስካሁን በክልሉ በሚገኙ ችግኝ ጣቢያዎች 1.2 ቢሊዮን ችግኞች ለተከላ ዝግጁ ማድረግ መቻሉን ነው የክልሉ እርሻና ተፈጥሮ ሀብት ልማት ቢሮ ያስታወቀው። የሚተከሉ ችግኞች የተለያዩ ኢኮኖሚያዊ ፋይዳ ያላቸው ሲሆን የደን የፍራፍሬና የመኖ እጽዋትም ዋነኞቹ መሆናቸው ተገልጿል።
በደቡብ ክልል ያለውን ጉዳይ ተጨማሪ መረጃ ለደርሰን ሪፖርተራችን ሚካኤል ገዙ ሐዋሳ ስቱዲዮ ይገኛል። ከንግዳራ ጋርም ቆይታ እንደሚያደርግ ነው የነገረኝና እንግዲህ በአጠቃላይ ያለው በደቡብ ክልል ያለው ዝግጅት ምን ይመስላል የሚለውን ነጥብ አንሳና ወደ እንግዳሜ እርትሽላለ ሚካኤል። አመሰግናለሁ ተመስገን። እንግዲህ ዘንድሮ በሶስተኛው ዙር የአረንጓዴ አሻራ መርሃ ግብር በአገር አቀፍ ደረጃ ከተያዘው እቅድ ውስጥ ደቡብ ክልል ወደ 1.5 ቢሊዮን ችግኝ የመትከል ዝግጅት እያደረገ ነው የሚገኘውና እንደሚታወቀው ደቡብ ክልል በሁለት ምዕራፎች ነው የችግኝ ተከላ ስራውን የሚያከናውነው። አንደኛው የበበልግ ወቅት ሲሆን በበልግ የአየር ጸባያቸው ለችግኝ ተከላ ምቹ በሆኑ አካባቢዎች ላይ የተከላ ስራ ባለፈው ከቀናት በፊት በወላይታ ዞን ቦለሶሶሮ ወረዳ አስጀምሮ የበልግ ችግኝ ተከላ በተለያዩ አካባቢዎች በመካሄድ ላይ ነው የሚገኘው። እንግዲህ ከዚህ ባሻገር ገርም ዘንድሮ ለየት የሚያደርገው ኢትዮጵያ በተለይ የዘንድሮ የሶስተኛው ዙር የአረንጓዴ አሻራ ችግኝ ተከላ መርሃ ግብርን ከራሷ ባለፈ ለጎረቤት ሀገሮች ለማቅረብ እቅድ ይዛለች። እንግዲህ የአየር ንብረት ለውጥ ላይ ኢትዮጵያ ከረጅም ጊዜ በፊት የአየር ንብረት ለውጥ ተጽዕኖን ለመከላከል የአፍሪካ ሀገራትን በመወከል በተለያዩ የዓለም ሀገራት መድረኮች ላይ የራሷን ተጽዕኖ ስታሳርፍ ነበር። ከዛ ባሻገርም እነዚህ በካይ ጋዝ የሚለቁ ሀገራት ለአዳጊ ሀገሮች ካሳ እንዲከፍሉ አዳጊ ሀገሮችም ደግሞ በዚህ የሚያገኟቸውን ስትራቴጂና ፖሊሲ በመቅረጽ የአየር ንብረት ለውጥ ተጽዕኖ ላይ በርካታ ስራዎች እንዲሰሩ ስታደርግ ነበር። ዘንድሮ ደግሞ እነዚህ ሀገሮች ጋር በአጋርነትና በትብብር ለጎረቤት ሀገሮች ችግኝ የማቅረብ እቅድ ይዛለችና ደቡብ ክልልም ከዚህ አንጻር ለዚሁ ዝግጅት እያደረገ ነው የሚገኘው፣ ለጎረቤት ሀገራት ለማቅረብ ማለት ነው። እንግዲህ በአጠቃላይ በደቡብ ክልል ደረጃ እየተደረገ ያለውን ዝግጅት በተመለከተ ሀሳብ እንዲሰጡን እዚህ እንግዳ ጋብዘናል። እንግዳችን በደቡብ ክልል እርሻና ተፈጥሮ ሀብት ልማት ቢሮ የአግሮፎረስተሪ ባለሙያ ናቸው። አቶ አሰፋ አታሮ ይባላሉ። ከእሳቸው ጋር ትንሽ ቆይታ አድርጋለሁ። አመሰግናለሁ አቶ አሰፋ። እስኪ እንግዲህ በአጠቃላይ በደቡብ ክልል ደረጃ በሁለት ምዕራፎች ነው የችግኝ ተከላው የሚካሄደው እና አሁን ያለበት በበልግ ጀምራችኋል እና አሁን የዝግጅቱ አጠቃላይ ሂደት ምን ይመስላል? እነዚህ የሚተከሉ ችግኞችስ ፋይዳቸውን አጠር አድርገን ብናይ። እጅግ አመሰግናለሁ። በደቡብ ክልል በአሁኑ ሰዓት የዘንድሮ የሶስተኛ ዙር ግሪን ሌጋሲ ጀምረናል። እንደ ክልላችን ተጨባጭ ሁኔታ ሁለት የተከላ ወቅቶች አሉ። አንደኛው በልግ የተከላ ወቅት፣ ሁለተኛ ክረምት የተከላ ወቅት ዋናው የተከላ ወቅት ነው። በበልግ አብቃይ ተካይ አካባቢዎች ዘንድሮ 30-40% እቅድ ይዘን ተከላ ለማካሄድ እስካሁን ወደ 349 ሺህ ጉድጓድ ተቆፍሯል። በእነዚህም እስከዚህ ሳምንት ትላንት ድረስ ባለው ጊዜ መረጃዎች የሚጠቁሙን 103 ሚሊዮን ችግኝ ተከላ ተካሂዷል። እነዚህም ተከላዎች ዘርፍ ብዙ ጠቀሜታ የሚሰጡ የደንና ጥምር ደን እርሻ አገልግሎት የሚሰጡ የችግኝ ዝርያዎች ናቸው። የፍራፍሬ ዝርያዎች፣ የመኖ ልማት ዝርያዎችና እንደኛ ተጨባጭ ሁኔታ በቆላማ አካባቢ የቆላ ቀርካ በደንብ ለመትከል ዝግጅት እያካሄድን እንገኛለን። እነዚህም ችግኞች አንደኛ 30% አገር በቀል ዝርያ ያላቸው ዝርያዎችንም እናበረታታለን። ቀጥሎ ደግሞ የውጭ ዝርያ ያላቸው 70% ችግኞችን ለመትከል አቅደን እንቅስቃሴ እያካሄድን እንገኛለን። እስካሁን ለዚህ ዝግጅት 1.5 ቢሊዮን በላይ ችግኞችን ለማዘጋጀትና ከዛ ውስጥ 1.4 ቢሊዮን ችግኞች የደን 630 ሚሊዮን ችግኝና አግሮፎረስተሪና ሌሎች ዝርያዎች ዘርፈ ብዙ ጠቀሜታ ያላቸው ዝርያዎች 800 ሚሊዮን ችግኝ በክረምቱና በበልጉ ለመትከል ቅድመ ዝግጅት በበቂ ሁኔታ እስከ ታችኛው መዋቅር እየተካሄደ ይገኛል። እንደው እዚህ ላይ እንደጨምሩልኝ ፈልገው እንግዲህ ኢትዮጵያ በአራት ዓመት ጊዜ ውስጥ 20 ቢሊዮን ችግኝ ለመትከል ነው አቅዳ እየሰራች ያለችው እና በባለፈው ዓመት ለተተከሉ ችግኞች ምን ያህል እንክብካቤ ማድረግ ተችሏል? የጽድቀት ምጣኔ ውስጥ ምን ያህል ነበር? ኦኬ፣ አመሰግናለሁ። ከዚህ በፊት ይሄ ግሪን ሌጋሲ ከታወጀ ወዲህ ከአቻምና ጀምሮ ከዚህ በፊት ችግኞች ተክለን መተው ነበር። አሁን የተጀመረው እንቅስቃሴ ችግኝን ተክሎ መተው ልጅን ወልዶ እንደ አለማሳደግ አይነት ነገር ነው እየቆጠርን ያለ ነው። ስለዚህ ምንድን ነው የተለያዩ እንክብካቤ ስራዎች ልክ ተከላ እንዳካሄድ ነው። ከዛ በኋላ ችግኞች የተተከሉት ያልጸደቀበት ቦታ የሞተ ተካ ችግኝ እንደገና መልሶ የመተካት ስራዎች ወደ 17 ሚሊዮን ችግኞች በ2012 ከተተከሉት የመልሶ የመተካት ስራ ተካሂዷል። እንደገናም ደግሞ ከተተከሉት 50% በላይ ችግኞች የእንክብካቤ ስራዎች ተካሂዷል። ያም ኩትኳቶ ስራ፣ የአረም ቁጥጥር ስራ፣ የውሃ የማጠጣት ስራዎችም ተከናውኗል። ከዚህ የተነሳ ያም ብቻ አይደለም፣ ከተከላ በፊት ያሉ የመሬት ዝግጅቶች በበጋ ወቅት የምንሰራቸው የተፋሰስ ልማት ስራዎች በተሰሩባቸው አካባቢዎች ላይ ተከላ እንዲካሄድ፣ ለዛ ደግሞ የተሻሻሉ ጉድጓዶች ትረንች የሚባሉ ነገሮች ከተቆፈረ በኋላ በዛ ላይ በመትከላችን የተነሳ የአንደኛ ዙርና የሁለተኛ ዙር የጽድቀት ምዘና አካሂደናል።
ባካሄድ ነው መረጃ ያየነው ስንት ነው? 84.33% እስካሁን የጽድቀት ሁኔታ እንዳ የመረጃዎች ይጠቁማል። ስለዚህ ይሄ በፊት ከነበረው በጣም የተሻለ የጽድቀት ሁኔታ መኖሩንም ያሳየ ነው። ይሄንን አጠናክረን እንቀጥላለን። አቶ አሰፋ እዚህ ስለ ተገኝተው ለሰጡን ሐሳብ ከልብ አርጌ አመሰግናለሁ። እንግዲህ ተመስገን እንደሚታወቀው ከዚህ ባሻገርም በተለያዩ የአርብቶ አደር አካባቢዎች ላይ የግጦሽ መሬቶችን የማካለል ለግጦሽ የሚሆኑ መሬቶችን የማካለልና ጥበቃ የማድረግም በዚህ በአረንጓዴ አሻራ መርሃ ግብሩ ከተያዙ ፕሮግራሞች መካከል አንደኛው ነው። እንግዲህ በአጠቃላይ በዚህ በዘንድሮ በሚካሄደው በሶስተኛው ዙር የአረንጓዴ አሻራ መርሃ ግብር ከ4.5 ሚሊዮን በላይ የክልሉ ዜጎች ተሳትፎ ያደርጋሉ ተብሎ ይጠበቃልና እንግዲህ ለዚህም እያንዳንዱ ዜጋ በተለይ ከባለፉት ሁለት ዙሮች የተገኙ ተሞክሮችን ጠንካራ ጎኖችን የክልሉ እርሻና ተፈጥሮ ሀብት ልማት ቢሮ በመቅረጽ በተከላ ቦታዎች ላይ አስፈላጊ የሆኑ ዝግጅቶችን የማድረግ ስራ ከወዲሁ እየተደረገ እንደሚገኝም ተገልጿል። እንግዲህ ለአሁን ያለኝ መረጃ ይህን ይመስላል። ተመስገን አመሰግናለሁ። ሚካኤል፣ በጋምቤላ ክልል በዘንድሮ የመኸር እርሻ ከ141 ሺህ ሄክታር በላይ መሬት ለማልማት ታቅዶ የተሰራ መሆኑን የክልሉ እርሻና ተፈጥሮ ሀብት ልማት ቢሮ አስታወቀ። በክልሉ የማጃንግ ዞን አርሶ አደሮች ከአምናው የተሻለ ምርት ለማግኘት እየሰራን ነው ብለዋል። ሚፍታ አብዱል ቃድር ዝርዝሩን ይዟል። በጋምቤላ ክልል በዘንድሮ የመኸር እርሻ ካለፉት ዓመታት በተሻለ መልኩ አርሶ አደሩ በግብርና መካናይዜሽን አገልግሎት ታግዞ እንዲያለማ ቅድመ ዝግጅት ሲደረግ ቆይቷል። የክልሉ እርሻና የተፈጥሮ ሀብት ልማት ቢሮ እንዳስታወቀው በመኸር እርሻ ለማልማት ከታቀደው ከ141700 ሄክታር በላይ መሬት እስካሁን 88000 ሄክታር መሬት የታረሰ ሲሆን 55000 ሄክታር ያህሉ ደግሞ በተለያዩ የሰብል አይነቶች ተሸፍኗል። በክልሉ በማጃንግ ዞን ያነጋገርናቸው አርሶ አደሮች ዝናብ ወቅቱን ጠብቆ በመዝነቡና በግብርና ባለሙያዎች ታግዘው በመስራታቸው ከባለፈው ዓመት የተሻለ ምርት ለማምረት በመስራት ላይ እንደሚገኙ ተናግረዋል። በጣም ደስ ይላል ዘንድሮ እንደዚህ አይነት ቡቃያ ማየትን አናውቅ። ዋናው ፍሬውን እግዚአብሔር ያሳምርልን እንጂ በጣም ለየት ያለ ነው። በጣም እየታገዝ ነው። ቆንጆ ነው። አምናም ጀምረን ግብርና ያሳየበት ሁኔታ ላይ ትርትን ደና ምርትም አምና መግተናል። ዘንድሮም ይኸው ደና ወጥቷል። የክልሉ እርሻና የተፈጥሮ ሀብት ልማት ቢሮ ምክትል ኃላፊ አቶ እስማኤል ገለታ እንዳሉት በመኸር እርሻ የተያዘውን እቅድ ለማሳካት በዝግጅት ምዕራፍ የተለያዩ ተግባራት ተከናውነዋል። በዚህ በዘንድሮ ባለው መኸር እርሻ 141 ሺህ ሄክታር እናርሳለን ብለን ነው የተነሳ ነው። ይህን ስንነሳ ያደረግናቸው ቅድመ ዝግጅቶች አሉ። ምርጥ ዘር ቀድመን ነው ያሰራጨ ነው። ሌሎችንም ቴክኖሎጂዎች ትላትልም ጀምር ቀድመን ነው ወደዚህ ያመጣ ነው። ድንገት የአዲሱ መጤ ተምች ሊከሰት ይችላል በሚለው እንደገና የኬሚካልም የተባይ መከላከያ እሱንም ዝግጅት አድርገናል። ከዚህም ባለፈ እንግዲህ በመስክ ላይ እንዳየ ነው ብዙ ስራዎች ተሰርቷል። በ2013-14 የምርት ዘመን ከአምናው በ1 ሚሊዮን ኩንታል ብልጫ ያለው ከ4 ሚሊዮን ኩንታል የሚበልጥ ምርት ለማምረት ርብርብ በመደረግ ላይ መሆኑንም የቢሮው ምክትል ኃላፊ ተናግረዋል። እንግዲህ ዝናቡን እንደምታየው በተለይ በዚህ በደጋማ አካባቢ ላይ የተስተካከለ ነው ተብሎ መውሰድ ይቻላል። በዚህ አመት 4.2 ሚሊዮን ኩንታል እንጠብቃለን የሚል ግምት ነው ጥልን አሁንም እየተንቀሳቀስን ያለ ነው። በጋምቤላ ክልል በዘንድሮ የመኸር እርሻ ከ80000 በላይ አርሶ አደሮች እየተሳተፉ እንደሚገኝ ተገልጿል። ለኢቲቪ ለተጠናከረው ሪፖርት ሚፍታህ አብዱል ቃድር ከጋምቤላ። በምርጥ ዘርና ሌሎች የግብርና ግብዓቶች ስርጭትና አቅርቦት ላይ የሚፈጸሙ ህገወጥ ተግባራትን ለመቆጣጠር የሚያስችል የተቀናጀ ስራ እያከናወነ መሆኑን የኦሮሚያ ክልል ግብርና ግብዓቶች ቁጥጥር ባለስልጣን አስታወቀ። ባለስልጣኑ በክልሉ 4 ዞኖች ባካሄደው ቁጥጥር ከ19000 ኩንታል በላይ ጥቅም የማይሰጥ ማዳበሪያና እንደዚሁም ደግሞ ከ10000 ሊትር በላይ ጊዜው ያለፈበት ኬሚካል መያዙን ነው ያስታወቀው። ጌታቸር ጥበቡ ዝርዝር አለው። በ2011 ዓ.ም የተቋቋመው የኦሮሚያ ግብርና ግብዓቶች ቁጥጥር ባለስልጣን በክልሉ የሚከናወኑ የግብርና ግብዓት ስርጭትና ንግድ እንዲሁም የምርት ጥራትን የሚቆጣጠር ተቋም ነው። ባለስልጣኑ በተለይም በምርጥ ዘር ላይ የሚፈጸምን የጥራት ችግር ለመቆጣጠር ከተለያዩ ባለድርሻ አካላት ጋር በትብብር እየሰራ መሆኑን የባለስልጣኑ ምክትል ዋና ዳይሬክተር አቶ መሰረቱ ለማ ለኢቲቪ ገልጿል። ሁሉም ሰው የተሳተፈበት አስተዳደር፣ ግብርና፣ የህብረት ስራ ኤጀንሲው፣ የገበያ ልማቱ፣ የግብርና ግብዓት ተቆጣጣሪ ባለስልጣን፣ ሌሎች በግብርና ሴክተር ውስጥ የሚገኙ በሙሉ ባለሙያው ሳይቀር አርሶ አደሩ ሳይቀር
የቀበሌ መስተዳድር ሳይቀር ተሳትፎበታል አይተውታል ባለፈው አመት ችግሩ እንደምክትል ዋና ዳይሬክተሩ ገለጻ በክልሉ በተከናወነ ጥብቅ ቁጥጥር በአሁኑ ሰዓት የተሻለና ጥራቱን የተጠበቀ የዘር አቅርቦት ስርዓትም ተፈጥሯል አንድ ድርጅት ብቻ ላይ በአሁኑ ሰዓት በቆሎ 35000 ኩንታል አለ ዘር ያለቀቀ ነው ያውም 546 በጣም ተፈላጊ ዘር 660 በጣም ተፈላጊ ዘር ሌሎችም ማብራቶችም ጋር ይሄ ምንድነው ይሄ ሊሆነ ቻለው ምንድነው በተረጋጋ መልኩ ከሌባ ስላነጻ ነው ሌላ ነገር የለው በዚህ አመት በኦሮሚያ ክልል ምስራቅ ሸዋ አርሲ ምስራቅ ባሌና ባሌ ዞኖች በተደረገ የማዳበሪያና ኬሚካል ቁጥጥር ከ19000 ኩንታል በላይ ጥቅም የማይሰጥ ማዳበሪያና ከ10000 ሊትር በላይ ጊዜው ያለፈበት ኬሚካል መያዙን የተናገሩት በባለስልጣኑ ያሰላቅንን ጫፋ አስተባባሪ አቶ አስናቀ በራ በተለይ በህግወጥ የምርጥ ዘር ንግድ ዘርፍ የተሰማሩ ነጋዴዎችን መቆጣጠር መቻሉንም አስረድቷል ህግወጥ የግብርና ግብአቶችን ቁጥጥር ያደረግንበት አመት ነው በዚህም አብዛኛው ነጋዴ ህጋዊ ሆኖ ወደ ህጋዊ መስመር ገብቶ የንግዱን እንቅስቃሴ እንዲመራ ከፍተኛ ሚና ተጫውተናል ማለት ነው በአራቱም ዞን ላይ በክልሉ ቀጣይነት ያለው የምርጥ ዘር አቅርቦትና ቁጥጥር ስርዓትን ለመዘርጋት የመስክ ላብራቶሪና አውቶ ግሮ ቴስት የተሰኙ የፍተሻ ተግባራት እየተከናወኑ ነው ይህም የዘር ጥራትን በተገቢው ሁኔታ ለመቆጣጠር እንደሚያግዝ የገለጹት ደግሞ የመልካሳ ግብርና ምርምር ማዕከል ዋና ኃላፊ ዶክተር በድሩ በሽር ናቸው አምና አይታቸው እንደሆነ ከዚህ የበለጠ መቀላቀል ነበር ዘንድሮ እየጠራ መጥቷል ስለዚህ አሁን ጥራቱን እየጠበቀ ይሄዳል ማለት ነው ከብሪደር ጀምሮ እስከ አባጁ ድረስ ያንን ጠብቆ ይሄዳል ስለዚህ አሁን ችግሩ ያለበትም ቦታ እየተገኘ ያ እየተስተካከለ ይሄደ ከዛ መጨረሻ ላይ ገበሬው ላይ ጥራት ያለው ዘር እንዲደርስ ይረዳል ማለት ነው አሁን ይሄኛው መንገድ የኦሮሚያ ክልል ግብርና ቢሮ ምክትል ኃላፊ አቶ ጌቱ ገመቹ በበኩላቸው በክልሉ የሚጠበቀውን ምርትና ምርታማነት ኡል ለማድረግ ለምርጥ ዘር ጥራትና አቅርቦት ትልቅ ትኩረት መሰጠቱን ተናግሯል ምርታማነት ለጨምር የሚችለው በዋናነት ዘር ዙሪያ ላይ የሚሰሩ ስራዎች በደንብ ከተሰሩ ሌሎች የእርሻ አስራዎች ከሱ ጋር በተያያዥነት ደግሞ ከተሰራ ጥሩ የሆነ የምርታማነት ውጤት እናገኛለን ብለን እንገምታለን። ኦሮሚያ ክልል በተያዘው የ2013-14 የምርት ዘመን ከ6.3 ሚሊዮን ሄክታር በላይ መሬት በዘር ለመሸፈን ታቅዶ እየተሰራ ሲሆን ለዚህም ጥቅም ላይ የሚውል ከ8.2 ሚሊዮን ኩንታል በላይ ማዳበሪያና ከ966 ሺህ ኩንታል በላይ ምርጥ ዘር ያስፈልጋል ተብሏል። በሐሳብ ደረጃ ያሉ የንግድና የተለያዩ የሥራ ፈጠራ ሐሳቦች ወደ ተግባር ተቀይረው ለሀገር ጠቃሚ እንዲሆኑ ለማድረግ እንደሚሰራ የሥራ ዕድል ፈጠራ ኮሚሽን አስታወቀ። ብሩህ የንግድ ፈጠራ ሐሳብ ውድድር ያሸናፊዎች ሽልማትና ዕውቅና መርሃ ግብር እየተካሄደ ነው የሚገኘው። ይህንኑ መርሃ ግብር የተከታተለው ሪፖርተራችን አስማረ ብርሃኑ ተጨማሪ መረጃ ሊሰጠን በቀጥታ መስመር ላይ ነው ያለው። አስማረ፣ የዚህ ሽልማትና ዕውቅና አስጣጥ መርሃ ግብር የነበረው ስነ ስርዓትን ባጭሩ ነገርንና በውድድሩ አሸናፊ ተወዳዳሪዎች ደግሞ ምን ሐሳብ እንደሰነዘሩም ማከል ትችላለ? አመሰግናለሁ ተመስገን። እንግዲህ በስራ ዕድል ፈጠራ ኮሚሽን ስር ካሉ 8 ዳይሬክቶሬቶች ውስጥ አንደኛው የአዳዲስ የስራ ዕድሎችና ፕሮጀክቶች ዳይሬክቶሬት ነው። ይህ ዳይሬክቶሬት ደግሞ በሐሳብ ደረጃ ያሉ የስራ ዕድል ሐሳቦችን እያወዳደረ ወደ ተግባር እንዲመጡ የማድረግ ስራ ጀምሯል ማለት ነው። ከ8 ወር በፊትም እንግዲህ በሐሳብ ደረጃ ያሉ የንግድ የፈጠራ ሐሳቦችን ተቀብሎ መዝግቦ ሐሳቦችን የማወዳደር ስራ መጀመሩ ይታወሳል ማለት ነው። ብሩህ የንግድ ፈጠራ ሐሳብ ውድድር በሚል እንግዲህ ሐሳቦችን ወስዶ ሲያወዳድር ቆይቷል። ከ8 ወራት በፊት እንግዲህ በዚህ ስራ ሲጀመር ማለት ነው 356 የሚሆኑ ሐሳቦች የንግድ ፈጠራ ሐሳቦች ቀርበውለት ነበር። ከነዚህ 356 ሐሳቦች ውስጥ ደግሞ ባላቸው አቅም ጠቀሜታቸውን በመመዘን በዳኞች 70 የሚሆኑ ሐሳቦች ብቻ እንዲቀሩ ተደርጓል። እነዚህ 70 ሐሳቦችን የያዙ የሐሳቡ ባለቤቶች ደግሞ የማሰልጠኛ ካምፕ ውስጥ ገብተው የተለያዩ ስልጠናዎችን እንዲሰለጥኑ ተደርጓል በዳይሬክቶሬቱ በኩል ማለት ነው። ምክንያቱም ይህ በስራ ዕድል ፈጠራ ኮሚሽን ስር ያለው የስራ ዕድሎችና ፕሮጀክቶች ዳይሬክቶሬት ዋነኛ ስራው እንግዲህ ሐሳቦችን የማሰልጠን የማብቃትና የመሸለም ስራን ስለሚሰራ ነው። የዚህ ዳይሬክቶሬት ዳይሬክተር እንግዲህ ወይዘሮ ዓለም ጸሃይ ደርሶልኝ ምንድነው ያሉት በዋናነት እንግዲህ ሐሳቦችን እያበቀን
ሐሳቦች ወደ ተግባር ተለውጠው ኢኮኖሚያዊ ጠቀሜታ እንዲኖራቸው የዜጎች የሥራ ዕድል ከፍ እንዲል ለማድረግ በሰራነው ሥራ እንግዲህ በዛሬው ዕለት ካስቀረናቸው ከሰባዎቹ ካሰለጠንናቸው ውስጥ ደግሞ 20 ሐሳቦች የተቦ በመሆናቸው ለሽልማት ደርሰዋል ብለዋል። እነዚህ የ20 የሐሳብ ባለቤቶች በዛሬው የውድድር አሸናፊ ሆነው እንግዲህ የአሸናፊዎች ሽልማትና ዕውቅና ተሰጥቷቸዋል ማለት ነው። እንዳጠቃላይ እንግዲህ በዚህ የሽልማት ስነ ስርዓት ላይ የኢፌድሪ የስራ ዕድል ፈጠራ ኮሚሽን ኮሚሽነር አቶ ንጉሱ ጥላሁንን ጨምሮ የተለያዩ ከፍተኛ የስራ ኃላፊዎችም ተገኝተውበታል ማለት ነው። የዳይሬክቶሬቱ ዳይሬክተር ወይዘሮ ዓለም ፀሐይ ደርሶልኝ ምንድን ነው ያሉት? በዋናነት እንግዲህ ወደፊትም ይህ የሶስት ዓመት ፕሮጀክት ነው። እያሰለጠኑ ሀሳቦችን ወደ ተግባር የመቀየሩ ስራ በመጀመሪያው ዙር 20 የሚሆኑ ሀሳቦች ወደ ተግባር እንዲቀየሩ ተወዳድረው አልፈዋል። በቀጣይ 3 ዓመታት እንግዲህ የሚቀሩት 180 የሚሆኑ ሀሳቦችን የማምጣትና ወደ ተግባር የመቀየር ስራ ይሰራል። ምክንያቱም በ3 ዓመቱ ፕሮጀክት ሀሳቦችን ወደ ተግባር ለማምጣት የታቀደው 200 ስለሆነ ማለት ነው። በዚህ የሽልማትና የእውቅና ስነ ስርዓት ላይ ንግግር ያደረጉት የስራ ዕድል ፈጠራ ኮሚሽን ኮሚሽነር አቶ ንጉሱ ጥላሁን ሀገር የሚቀየረው በሀሳብ ነው፣ በሀሳብ ደረጃ ያሉ የፈጠራ ስራዎችን ደግሞ ወደ ተግባር ለመቀየር የስራ ዕድል ፈጠራ ኮሚሽን ጠንክሮ ይሰራል። በዋናነት ደግሞ እነዚህ ሀሳቦችን ፋይናንስ የማድረግ ቦታ የመስጠትና የተለያዩ የአቅም ማጎልበቻ ስልጠናዎችን ለመስጠትም ከሚመለከታቸው አካላት ጋር በመነጋገር ያሉ ችግሮችን በመቅረፍ የመስሪያ ቦታን በመስጠት ፋይናንስ በማድረግና በሀሳብ በመደገፍ ኮሚሽኑም አጠናክሮ ይሰራል ብለዋል። በዚህ ውድድር ላይ አሸናፊ የሆኑ የሀሳብ ባለቤቶችም የ200,000 ብር ሽልማት ተደርጎላቸዋል ማለት ነው። አሸናፊ የሆኑት 20 የሀሳብ ባለቤቶች ይህ 200,000 ብር ሽልማት መሰጠቱና የስራ ቦታ እንደሚሰጣቸው ቃል መገባቱ በራሱ ትልቅ አበረታች ነው። ወደፊትም ትልቅ የሆነ ስራን ለመስራት የሚያነሳሳና ሌሎችንም የሚያመጣ ነው። ወደፊት ጠንክረን በመስራት ለዜጎች የስራ እድልን በመፍጠርና በተለይ ደግሞ የገቢ ንግድን የሚተኩ ምርቶችን በማምራት ኢኮኖሚያዊ ጠቀሜታ ለሀገር ለማበርከት ትልቅ ተነሳሽነትን የፈጠረላቸው እንደሆነ ገልጸዋል። እንዳጠቃላይ ያለው ነገር ይህን ይመስላል። ተመስገን፣ አመሰግናለሁ። አስማር፣ ብልጽግና ፓርቲ ለጋራ እድገት የሚሰራ በመሆኑ አቅመ ደካሞችን የመደገፍ ባህላችንን እያዳበርን ለፓርቲው ያለንን ድጋፍ አጠናክረን እንቀጥላለን ሲሉ በጅማ ዞን የደዶ ኦሞናዳና ኖኖ በንጃ ወረዳ ነዋሪዎች ተናገሩ። በጅማ ዞን በተለያዩ ወረዳዎች በምረጡኝ ዘመቻ ላይ የተሳተፉ የብልጽግና ፓርቲ አባላትና ደጋፊዎች የተለያዩ የበጎ አድራጎት ስራዎችን እያከናወኑ ነው። ዝርዝሩ የሐምራዊት ብርሃኑ ነው። በጅማ ዞን የተለያዩ ወረዳዎች የብልጽግና ፓርቲ አባላትና ደጋፊዎች ለብልጽግና ፓርቲ ያላቸውን ድጋፍ በሰልፍና የተለያዩ የበጎ አድራጎት ስራዎች ላይ በመሳተፍ ድጋፋቸውን ገልጸዋል። በዞኑ ኦሞናዳ፣ ዴዶና ኖኖ ቤጃ ወረዳዎች በተካሄደው የፓርቲ ድጋፍ ላይ የተሳተፉት ደጋፊዎችና አባላት ለፓርቲያቸው ያላቸውን ድጋፍ በሰልፍ ብቻ ሳይሆን የፓርቲው አመራሮች ያስጀመሩትን መልካም በጎ ተግባር በማስቀጠል ሊሆን እንደሚገባ ጠቁመዋል። የአቅመ ደካማ ቤቶችን በመስራትና የምግብ እህሎችን በመስጠት የበጎ ፍቃድ ተግባርን እያከናወኑ መሆኑንም ተናግረዋል። የብልጽግና ፓርቲ ልማታዊና ሁሉን አቀፍ በመሆኑ ዛሬ የአቅመ ደካሞችን ቤቶች ለማደስ አቅደን እየሰራን ነው። እነዚህን አቅመ ደካሞች ከዝናብ ከቁር ለማውጣት የበጎ ስራችንን እያከናወንን ነው። ብልጽግና ማለት በእነዚህ ጥቂት ዓመታት ውስጥ ትልቅ ለውጥ ያመጣ ፓርቲ ነው። ስለዚህ ህዝባችን በደስታ በእምነት ለዚህ የድጋፍ ሰልፍ ወጥቷል። ወጣቶቻችን ለሀገራችን ሰላም እርቅ በማውረድም ፍቅርና ልማት በማምጣት ብልጽግናን መምረጥ አለባቸው። ቤታቸው የተሰራላቸውና የእህል እርዳታ የተደረገላቸው አቅመ ደካማዎች ወጣቶች ችግራቸውን አይተው ቤታቸውን እየሰሩላቸው በመሆኑ መደሰታቸውን ገልጸው ለወገን ደራሽ ወገን በመሆኑ በተለይ አቅመ ደካሞችን መርዳት የሚያስመሰግን ተግባር ነው ብለዋል። 15 ዓመታት በሙሉ ተቸግር ያለው ልጆቼ በልቼ የማድረው እንኳን የለኝ። አሁን ያየሁትን ለውጥ በዘመን ያላየሁም። ሰላም ያድርጋችሁ፣ መልካም ወጣትም ያድርጋችሁ፣ መንግስትም ሁሉ ይግባ። በልተናል፣ ጠጥተናል፣ ጥሩ ፍራሽ ላይም ተኝተናል።
እኔ ፍራሽና ብርድ ልብስ ተሰጥቶኝ ከልጆቼ ጋር እየተኛውበት ነው። አሁን ደግሞ የምግብ ቁሳቁስ ተሰጥቶኛል። ተደሰቱ። ምርጫው የደስታ የሰላም የብልጽግና ይሁንልን። በጅማ ዞን የብልጽግና ፓርቲ ጽፈት ቤት ያደረጃጀት ዘርፍ ኃላፊ አቶ ኑሚሪ ሸምሱ በኦሞናዳ ወረዳ አሰንዳቦ ከተማ በተደረገው የድጋፍ ሰልፍ የብልጽግና ፓርቲ በወንድማማችነት ላይ የተመሰረተ ፓርቲ መሆኑን ያሳየ ነው ብለዋል። እንደ ጅማ ዞን ብልጽግና ፓርቲን ወክለው እየተዳደሩ የሚገኙት 70% ወጣቶች ናቸው። ለዚህ ነው የወጣቶች ፓርቲ ነው የምንለው። እኛ ብልጽግናዎች ለህዝባችን ይዘን የመጣ ነው ፍቅር አንድነትን ወንድማማችነትን ለማምጣት ነው። እኩል የምታስተናግደን አገርን ለመገንባት እየታገልን ያለ ነው። ስለዚህ ይህ ሀገር የሁላችንም በመሆኑ በሁሉም ዘርፍ ልንረባረብ ይገባል። በዴዶ ወረዳ በተደረገ የድጋፍ ሰልፍ ላይ ተገኙት የጅማ ዞን አስተዳዳሪ አቶ አብዱልላኪ ሙሉ የነገ ሀገር ተረካቢ ወጣቶች የመደጋገፍ የመረዳዳት እንዲሁም ወንድማማችነትን በማጠናከር ለብልጽግና ፓርቲ ያላቸውን ድጋፍ በተግባር በማሳየታቸው አመስግነዋል። ፓርቲን ኩን ፓርቲ ከሰን ይህ ፓርቲ እናንተ ነው፣ የሰፊው ህዝብና የወጣቶች ነው። እንደ ብልጽግና ባህል መረዳዳት በጎ ተግባራትን ማከናወን ይኖርብናል። በወረዳው 80 አቅመ ደካሞችን እየረዳችሁ ያላችሁ የወረዳው ወጣቶች፣ ባለሀብቶችና የፓርቲው ደጋፊዎች ይህንን በማድረጋችሁ ላመሰግናችሁ ወዳለሁ። ዘገባው የጅማ ዞን የመንግስት ኮሙኒኬሽን ጽፈት ቤት ነው። ይህ ኢቲቪ 4 ማዕዘን ነው።